ሰላም እንዴት ናችሁ? ዛሬ ደግሞ በገብስ ዱቄት ቂጣ ለቡና ቁርስ የሚሆነን ቂጣ እንጋግራለን። ገብሳችንን አሁን መጀመሪያ እንነፋና እናቦካለን። በርበሬ ትንሽ እናደርግበታለን መልኩ ቆንጆ እንዲሆንልን። ጨው ዘይት እናደርጋለን። አሁን ውሃ እናደርግና እንበጠብጠዋለን። ገብስ መሆኑም ጥሩ ነው ለጤናም። አንዳንዴ በገብስ መጋገሩ ቆንጆ ነው። ብንፈልግ ደረቅ ያለ ቂጣ ብንፈልግ መለስለስም ይችላል። ለቡና ቁርስ መጠቀም ነው። አሁን እንደዚህ አቅጥኘዋለሁ። ምጣዳችንን እናስተካክልና በለኩሰንም ሲግል ማድረግ እንችላለን። በቀዝቃዛውም አድርገን መለኮስ እንችላለን። ምጣዱ ስላልጋለ በእጄ በግላብ አድርጌ ማሳሳት እችላለሁ። ምጣዱ ሲግል ደግሞ ከጋለ በዚህ በማንኪያው ስናረጋው ይስተካከላል። አሁን ምጣዴን እለኩሳለሁ። አሁን እንገለብጠዋለን። ያሳሳሁት ከሽ እንዲልልን። አሁን እንከፍትና ደግሞ ትንሽ ጊዜ ደረቅ እስኪል እንጠብቀዋለን። ክፍቱን አድርገን ቶሎ እንዲደርቅልን። እያገላበጥን ደረቅ እንዲልልን ትንሽ እንጠብቀዋለን። ይሄ አሁን ደርቋል፣ እናወጣዋለን። ያኛው በደረቁ ከሽ እንዲልልን እናደርገዋለን። ይሄኛውን ደግሞ ለስለስ ያለ አድርገን በማር ቀብተን መብላት እንችላለን። ደግሞ ለስለስ ካረገን
ትንሽ ደግሞ ደረቅ መጠጥ እስኪል እንከድነዋለን። እስቲ እንየው ከበቃው ይበቃው። ለስላሳ እንዲሆንልን ይበቃዋል። አሁን ይሄንን ለስላሳውን ማር ቀብተን መብላት እንችላለን። ለቁርስ ይሆናል። ያኛውን ደግሞ ደረቁን ስናክ ነገር አሁን እንደዚህ አድርገን ለቁርስ ቆንጆ ቁርስ ይሆናል። ከሻይ ጋር መጠቀም እንችላለን። ይጣፍጣል፣ ቆንጆ ነው። ገብስ መሆኑም ለጤና ሁሌም ስንዴ ከምንበላ አንዳንዴ እንደዚህ አድርገን በገብስም መስራት ይቻላል። ቆንጆ ምግብ ነው። ይሄኛው ደግሞ ያደረቅነው ነው። ከሽ እንዲልልን ስናወጣው ከምጣድ ሰፌድ ላይ የምናረጋው እንዳይለዝ ነው። አሁን ይሄንን ሳህን ላይ ብናረጋው ሊለዝብን ይችላል። ይሄው ደርቋል፣ ከሽ ብሏል። ይሄው በደም ከሽ ብሏል። ይሄንን በቃ እንደዚህ ስብርብር አድርገን በእቃ ላይ ቁጭ እናረጋዋለን። ከድነን በእቃ ብናስቀምጠው ለብዙ ጊዜ ይሆነናል። ጨማምረን ጋግረን ማስቀመጥ በቃ ይሄ አይበላሽም። በፈለግን ጊዜ እንበለዋለን።